በጉብኝቱ ወቅት የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን እንዳሉት የእምነት ተቋማቱን ገንብቶ ወደ ነበሩበት ለመመለስ ከህብረተሰቡ ጋር እየተሰራ ነው። በወራቤና አካባቢው የተሞከረው ግጭት ህብረተሰቡ በአንድነት ሆኖ ማክሸፍ መቻሉን ጨምረው ተናግረዋል። እስካሁን የተለያዩ ውይይቶች መካሄዳቸውንና ድርጊቱ የስልጤ ህዝብ እሴት ባለመሆኑ ህብረተሰቡ እንዳወገዘውም አቶ ሙርሰል አውስተዋል። መልሰን ደግሞ እነዚህን ተቋማት መገንባት አለብን ተብሎ ህዝቡ አሁን ገንዘብ ማሰባሰብ ውስጥ ጭምር የገባበት እነዚህን ተቋማትን ሄደን የጎበኘንበት የንግድ ተቋማትም የወደሙ አሉ፣ የተወሰነ ጥቃት የደረሰባቸው እነሱንም የሃይማኖት ተቋማትንም መልሰን መገንባት አለብን፣ ቁስሉን መሻር አለብን በሚል ይሄ በሙሉ ልብ ማለት ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ድርጊቱ ሃይማኖትን የማይወክል መሆኑን ገልጸዋል። ይህም በመሆኑ ጉዳት የደረሰባቸውን ቤተ እምነቶች መልሶ ለመገንባት የሚደረገው ርብርብ ሊጠናከር ይገባል ብለዋል። ይህ ችግር የተፈጠረባቸው ቦታዎች፣ ቤተ እምነቶች እናንተም ቀድማችሁ እንደጀመራችሁት ፈጥኖ ተመልሶ አገልግሎት እንዲሰጡ የማድረግ የተጎዱት ፈጥነው ፈውስ እንዲያገኙ የማድረግ እንዲታከሙ የማድረግ መመለስ ማንችለው የጠፋውን የሰው ህይወት ብቻ ነው። ከዛ ውጭ ያለውን ግን በሰው የተገነቡ ናቸው። መመለስ ስላለብን ሁላችንም ተረባርበን መመለስ ይኖርብናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ሃይማኖታዊ አስተምሮዎች ማዕከላቸው የህዝብ አንድነት መሆን አለበት፣ የሁሉም ቤተ እምነት አባቶች በተቋማቸው ላይ የሚሰጠውን አስተምሮዎችን መቆጣጠርና መከታተል እንደሚያስፈልግ መክረዋል። ይህች ዓለም ለክርስቲያን፣ ለሙስሊም ወዘተ ተብሎ አልተሰጠችንም። ሰው በመሆናችን የተሰጠችን ጸጋ ናት። ከዚህ አስተምህሮ ውጭ ከዚህ አቋም ውጭ የሚያፈነግጥ የእምነት አስተምህሮ ይሄ አስተምህሮ ለሚነገርበትም የእምነት ተቋም ለሌሎችም የእምነት ተቋማት ለመንግስትም ለህዝብም አይጠቅም። በአካባቢው የደረሰውን ጉዳት መልሶ በመገንባት ለሌሎች አካባቢዎች ማስተማሪያ ማድረግ አስፈላጊ መሆኑን ያነሱት ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናትና ህብረት ፕሬዚዳንት ፓስተር ጻድቁ አብዶ ናቸው። ፓስተር ጻድቁ አያይዘውም በቀጣይ መሰል ችግሮች እንዳያጋጥሙ የሀገር ሽማግሌዎች፣ አባቶች፣ የመንግስት አካላት፣ የሃይማኖት አባቶች በጋራ ሊሰሩ ይገባል ብለዋል። በተጨማሪም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በቤተ እምነት ላይ የሚደረጉ ጥቃቶች እንዳይደገሙም ሁሉም መረባረብ እንዳለበት አሳስበዋል። የደረሰውን ጉዳት መልሶ ለመገንባት በመንግስት አካላትና በሌሎች ቤተ እምነቶች የተደረገው ድጋፍ ሊዳብር የሚገባ እሴት መሆኑን ገልጸዋል። ማንም ኢትዮጵያዊ የትም ኖረ የትም፣ እምነቱ ምንም ይሁን ምን፣ ብሔሩ ምንም ይሁን ምን፣ በአገሪቷ ግዛት ውስጥ በየትኛውም ቦታ ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ ሃይማኖት የማን የግል አገር ጋራ ነው አሉሳት። እያንዳንዱ ኢትዮጵያዊ ምንም ይመን ምን መብቱ የተጠበቀ ሆኖ በሰላም መኖር ይችላል። አገሩ ለሁላችን ይበቃናል። እባካችሁ እኔ የምለምነው እግዚአብሔር ወደ ልቡናችን ይመልሰን። እኛ የምንሰብከው ፍቅር ነው፣ አንድነትን ነው፣ ይቅርታንም ነው። ያለፈው እንደዚህ ለምን ሆንኩ ብሎ ቂም ይዞ እንድንኖርም አያስተምረንም ሃይማኖታችን። በስልጤ ዞን ወራቤ ከተማ በሳንኩራና ምስራቅ አዘርነት ወረዳዎች በሰባት ቤተ እምነት ላይ ጉዳትና ውድመት መድረሱም ተገልጿል።